ሰላም ሰላም ለእናንተም ሰላማችሁ በጥፍ ይብዛ። ዛሬ የማሳየው ስፓጌቲ በሻሚል ሶስ በቢሻሚል ሶስ ፓስታ ወይም ደግሞ ፓስታ ፍርኖ አሳያችኋለሁ ማለት ነው። በቢሻሚል ሶስ ነው ግን የማሳያችሁ፣ በጣም ቆንጆ አድርጌ ነው የማሳያችሁ። እና እዚህ በስፓጌቲ ስለሆነ በዶሮ ነው የምሰራው፣ ለእራት ነው የሚሆነው ማለት ስፔሻሊ እራት ነው። እና እዚህ ጋር እንደምትመለከቱት እንደዚህ የከተፍኩት ዶሮ አለ፣ ወይም በማሽን መክተፍ ነው። በእጅ እንኳን ይደክማል ግን በእጅም ከሆነ ወፈር ወፈር አድርጋችሁ ክተፉት። እንደዚህ የከተፍኩት ዶሮ አለኝ። ይሄ የዶሮ ብሬስት ማለት ነው፣ ወይም ደግሞ ሸደሩ ከላይ ስጋው ምንድነው ፈረሰኛው እንደማለት ነው በኢትዮጵኛ። ስለዚህ እሱ ዶሮ ነው ያለኝ ማለት ነው፣ አጥንት የሌለው ዶሮ ማለት ነው። እዚህ ጋር ያለኝ እኔ አሁን የምጠቀመው ግማሽ ኪሎ እጠቀማለሁ ማለት ነው። ግማሽ ኪሎ በዛም ይላል፣ ከግማሽ ኪሎ በለጥ ይላል፣ ግን ግማሽ ኪሎ ነው የምጠቀመው። ከዛን እዚህ ጋር እንደምትመለከቱ ዘይት አለኝ። ዘይት የምጠቀመው 3 ማንኪያ የሾርባ ማንኪያ ዘይት እጠቀማለሁ። እዚህ ጋራ እጠቀማለሁ ሞሶሬላ ቺዝ አለኝ፣ 1 ኩባያ ሞሶሬላ ቺዝ እጠቀማለሁ፣ ይህንን ቺዝ ማለት ነው። እዚህ ጋራ ክሬም አለኝ፣ ያው ክሬም ቺዝ ክሬም እጠቀማለሁ ካላችሁ። ይህንን የምጠቀመው 3 የሾርባ ማንኪያ ትልቅ የሾርባ ማንኪያ እጠቀማለሁ። እኔ በብዛት ቤት ውስጥ ስላለኝ ነው። ከሌላችሁ እለፉት፣ ግን ብትጨምሩ ቆንጆ ነው። እዚህ ጋራ ኩኪንግ ክሬም አለኝ፣ 1 ኩባያ እጠቀማለሁ ይህን ኩኪንግ ክሬም። እዚህ ጋራ ወተት አለኝ፣ ፍሬሽ ወተት ነው ያለኝ፣ 1 ሌትር እጠቀማለሁ። እዚህ ጋራ እንደምትመለከቱት ዱቄት አለኝ። ዱቄት 1 የቡና ሲኒ ሙልት ያለ 1 የቡና ሲኒ ዱቄት እጠቀማለሁ። እዚህ ጋራ ቂቤ አለኝ። ቂቤ የምጠቀመው 100 ግራም ቂቤ እጠቀማለሁ። 100 ግራም ቂቤ እጠቀማለሁ። ያ ማለት ሁለት ትልቅ ሾርባ ራሱ ብትጨምሩት 100 ግራም ይሆናል፣ በትልቁ ማለት ነው፣ ብትቆርጡት ማለት ነው። እንደዛ ነው ጋር የተቆረጠ ቂቤ 1 ሲኒ ቂቤ ማለት ነው፣ እንደ ማለት ነው። 1 ሲኒ ቂቤ እጠቀማለሁ ማለት ነው። ዘይት 1 የሾርባ ማንኪያ ጨምር እጠቀማለሁ ማለት ነው። ከዛ እዚህ ጋራ ደግሞ ኦሊቭ አለኝ። ኦሊቭ 1 ኩባያ እጠቀማለሁ። ኦሊቭ እንትኑ ፍሬው የወጣለት ማለት ነው። ነጭ ሽንኩርት አለኝ። ነጭ ሽንኩርት የምጠቀመው 1 የሾርባ ማንኪያ እጠቀማለሁ፣ እኔ ነጭ ሽንኩርት ስለምወድ ማለት ነው። እዚህ ጋራ ቃሪያዎች አሉኝ፣ አረንጓዴ ቀይ። ይሄ ትልቁ ቃሪያ አለኝ፣ ስዊት ፔፐር ማለት ነው። ይሄን እጠቀማለሁ። ሶስቱንም ነው የምጠቀመው፣ ከሶስቱም ከለር። እችኛ እንደምትመለከቷ ትንንሽዬ ናት። ትልቅ ከሆነ ግማሽ ግማሽ ተጠቀሙ። ያ ማለት በ4 የሾርባ ማንኪያ ማለት ነው። ከዛን እዚህ ጋራ ቅመሞች አሉኝ። እዚህ ጋራ ፍልፍል ፍላም ወይም የተደለዘ በርበሬ ያለኝ ግማሽ የሻይ ማንኪያ። እዚህ ጋራ ፓፕሪካ የማያቃጥለው ማለት ነው። ይሄኛው አልቆብኛል ግን አሁን ላይ ያው ፓፕሪካ አለኝ። ፓፕሪካ ፓውደር ግማሽ የሻይ ማንኪያ እጠቀማለሁ። ቆንጆ በርበሬ ግማሽ የሻይ ማንኪያ። አረቢክስ ሚክስ ስፓይሲድ ግማሽ የሻይ ማንኪያ። ማጂ 1 ሳይሆን 2 ነው የምጠቀመው። ማጂ 2 እጠቀማለሁ። እዚህ ጋራ ጨው እንደ አስፈላጊነቱ፣ እኔ ቁንጥር ነው የምጠቀመው እንዳይበዛብኝ ማለት ነው፣ እንትን ማጂ ስለምጠቀም። እዚህ ጋራ ሽንኩርት አለኝ። ሽንኩርት የተጠቀምኩት 2 ራስ ነው፣ ትልቅ ሽንኩርት ማለት ነው። እዚህ ጋራ ዘይት ጨምርበታለሁ እንደምትመለከቱት። ከዛን ከዘይቴ ላይ ደግሞ ሽንኩርት ነው የምጨምረው። ዘይት ሞቅ ነው ያለው። ከዛ እንጠብሰዋለሁ። ለ1-3 ደቂቃ ጥንፍስ አድርገዋለሁ። እሺ፣ አሁን እዚህ ጋራ ምን እጨምራለሁ? ነጭ ሽንኩርቱን እጨምራለሁ። ከ3 ደቂቃ በኋላ ነጭ ሽንኩርት ጨመርኩ ማለት ነው። ሽንኩርት የተበሰለ በኋላ ከተጠበሰልኝ በኋላ ማለት ነው። ከዛ ለማባሳያነት እንዲያጠቅመኝ ማለት ነው፣ ቶሎ እንዲበስልልኝ፣ ሽንኩርቱ ሞተኩ እንዲሄድልኝ ትንሽ ጨው እነሰንስበታለሁ። ትንሽ እየጨው ከዛም ጠብሰዋለሁ ማለት ነው። ለ1-3 ደቂቃ ጠብሰዋለሁ ከነጭ ሽንኩርቱ ጋር አብሬ። እሺ፣ አሁን እዚህ ጋር ላይ ምን ጨምራለሁ? ሽንኩርቱ ቀረስ አድርጌዋለሁ በነጭ ነው የጠበስኩት። ስለዚህ ዶሮውን እጨምራለሁ ማለት ነው። ዶሮውን ጠብሳለሁ ለ1-10 ደቂቃ ጠበስ አድርጌዋለሁ።
አቅቄ ፈጭቼው ነው። እናንተ ከፈለጋችሁ በማሽንም መፍጨት ትችላላችሁ። በእጃችሁ ብያችኋለሁ። ባላችሁ እጅግም ያደክማል። እጅ ስለሚያደክም በማሽን ነው መክተት ያለባችሁ፣ ወይም ደግሞ በትልልቅ ግን እኮ እኔም በማሽን ሆኖ ይሁላችሁ። አሁን ተለቅ ተለቅ ያለ አከታተፍ ነው ያልኩ። በጣም አልደቀ አላደቀኩትም። እንደዚህ የደቀቀው ይሄን የተከፈተው ማለት ነው። በማሽን ስለሆነ ብቻ እንትን አለ እንጂ ጎረድ ጎረድ ነው ያረኩት። ብዙም አላደቀኩትም። ጎረድም ሳይሆን ሳይደቅም በመካከለኛ ብቻ እንደፈለጋችሁ ተጠቀሙበት ማለት ነው። ከዛን ቅመሞችን እጨምራለሁ። ከዛ ይሄንን እንደዚህ የከፈትኩት ሁሉንም እጨምራለሁ። እንዳለ ይሄንን ኦሊቭን እጨምራለሁ። እንግዲህ ጨው እናንተ ነው የምትቀምሱ። ለአንድ ለሀያ ደቂቃ ነው የምንጠብሰው። እንደዚህ አድርገ ነው እሺ። አሁን እዚህ ጋር ምንጨምራለን? ይህ ምንቺ እንጨምራለን። ቺዝ ለማይወዱ ሰዎች አለመጨመር ትችላላችሁ። እኔ ግን ያው ጨመርኩ ማለት ነው። ሶስት ማንኪያ ቺዝ ጨምሬያለሁ። ከዛም ጋዜን አጠፋዋለሁ ማለት ነው። እሺ አሁን እዚህ ጋራ ምን አለ መሰላችሁ? ቂቤ አለ። እንደምትመለከቱት ቂቤ ሞቅ ያለ ቂቤ ነው ያለ። ሞቅ ያለ ትንትናችሁ ያው ዘይት እንጨምራለሁ ሲለን ከዛ እስኪቀልጥልኝ እጠብቃለሁ። ዘይት የተጠቀምኩትኝ ሁለት የሾርባ ማንኪያ ዘይት ተጠቅሜ ያለው ቅቤ 100 ግራም ነው የሚጠቀምኩትኝ። እሺ አሁን እዚህ ጋር አይ ዱቄቱን እጨምራለሁ። ዱቄቱን ጨመርኩ ማለት ነው። ከዛ ለአንድ ለሶስት ደቂቃ እንደዚህ ዱቄቱን ጠብሰዋለሁ በቅቤው ማለት ነው። በሻሜል ነው። እሺ አሁን እዚህ ጋር ወተቱን ጨምራለሁ። እሺ አሁን እዚህ ጋር እንደ ኩኪንግ ክሬም እጨምራለሁ። ያው ይሄኛውን ኩኪንግ ክሬም የጨመርኩት አንድ ኩባያ። ከዛ እንደገና ባናንሱ ቺዝ እጨምራለሁ። አንድ የሾርባ ማንኪያ በደንብ የሞላ ነው የጨመርኩት ማለት ነው። እዚህ ጋር ቆንጆ በርበሬ ጨምራለሁ። እዚህ ጋር እንደገና ደግሞ ጨው ጨምራለሁ። ጨው እንደ አስፈላጊነቱ እናንተ ጨምሩ። እኔ አንድ ሻይ ማንኪያ ነው የጨመርኩት። እናንተ እንደምትፈልጉት ጨምሩበት።
ከዛ ተክ ሲል እናወጣዋለን ማለት ነው። እስኪንተከተክልን እንጠብቃለን ማለት ነው። እሺ አሁን እዚህ ጋር ተክተክ ይልል ተክ ነው የምናደርገው። አንድ ጊዜ ብቻ ነው እናንተከተከው፣ ግን ብዙ ከተንተከተከ እንደዚህ ይዘበናል። ስለዚህ አንዴ ነው ተክ የማደርገው። ቆንጆ በሻሚል ነው። ለምን መልሽ ፈራን ውስጥ ስለማስገባው ብዙ ማና ከተከው እሳት ላይ አሁን አውጣዋለሁ ማለት ነው። ከማውጣት በፊት ግን ፈርመዳ ጨምርበታለሁ። ፐርሜጃን ቺዝ ጨመርኩበት፣ አንድ ሾርባ ማንኪያ ካለ ነው የምትጨምሩት። ይሄ ነው ፐርሜጃን ቺዝ። እጽፍላችኋለሁ፣ እናንተ ግን ሁሌም እዩት። ያው ፐርሜጃን ቺዝ ማለት ይሄ ነው፣ ይሄ ማለት ነው። አንድ ሾርባ ማንኪያ ጨመርኩ ማለት ነው። ከዛ ወዲያው ነው የማወጣው። ፐርሜጃን ቆንጆ ቺዝ ነው። እሺ እዚህ ጋር ፓስታ ለመቀቀል ነው። ፓስታ ለመቀቀል እርግጥ ነው ጨው ያስፈልገኛል። ጨው አንድ የሾርባ ማንኪያ ጨምሬያለሁ፣ ግን እናንተ የሻይ ማንኪያም ጨምሩ። እኔ በጨመርኩት አትሂዱ፣ ምክንያቱም ውሃ በጣም መብዛት አለበት እንትን ላይ ማለት ነው። ፓስታ ስትሰሩ ዘይት ተባልቄበታለሁ። አንድ የሾርባ ማንኪያ የሚሆን ዘይት እዚህ ጋር ፓስታው ይጨምራለሁ ማለት ነው። ጨው እንዳይበዛባችሁ ተጠንቀቁ። ጨው ባለቤቱ ነው እንደፈለገ የሚጨምረው። እኔ አሁን ጨው የጨመርኩበት ማለት ነው። እናንተ ግን እንደምትፈልጉት ጨምሩ። ምክንያቱም አንዳንድ ሰው ጨው ይወዳል፣ አንዳንድ ሰው ጨው አይወድም እና እንደዛ ነው። እና ይሄንን ለ12 ደቂቃ ፓስታ እስኪበስል 12 ደቂቃ ነው፣ ለ12 ደቂቃ እንጠብቀዋለን ማለት ነው። እሺ ጓደኞች፣ አሁን እዚህ ጋራ ሳህን አለኝ። ሳህኔ ላይ ሶሪ፣ መጀመሪያ ክሬሙን አድርጋለሁ ማለት በሻሚል ሶሱ፣ ያው በሻሚል ሶስ ከዛ እዚህ ጋር ፓስታ አድርጋለሁ። እሺ ቆንጆ ሁኔታ ያለው እንዳለ ጥግ ጥጉን ሁሉ ነው የምናደርገው ማለት ነው። በዚህ ከዛ ዶሮ ማለት ነው የሰራነውን ዶሮ በተቻለ መጠን ካሜራ እንዲታይ ነው የማደርገው። በተቻለ መጠን ከዛም ዶሮውን አድርጋለሁ። ከዛም ምን አድርጋለሁ? እዚህ ጋር መኮረኒ አድርጋለሁ። ዘርዘር አድርገን ማለት ነው። ዋ ምርጥ እራት ነው። ከዛም እዚህ ጋር ምን አለ ሶሱን እጨምራለሁ። ይሄ ሶሱ በጣም ቆንጆ ነው። ለምን እንትኑ ስላለበት ፐርሜጃን በጣም ቆንጆ ቺዝ ነው፣ ግን ውድ ነው። አንዳንዴ አይገኝም፣ ግን ትልቅ ሱፐርማርኬት ስትሄዱ አንዴ ግዙ። አንድ ሁለቱን ገዝታችሁ አስቀምጡ፣ አንዳንዴ ሲያስፈልጋችሁ የምትሰሩበት ማለት ነው።
እሺ አሁን እዚህ ጋር ምን እጨምራለሁ መስላችሁ? ይሄውላችሁ ዶሮውን ከላይ አደርጋለሁ። ምርጥ እራት ነው ማበላቸው ሰዎቹ። ምግብ መስራት ይመጡ ሙያ የትም ብትሄዱ ያስከብራችሁ። ኢቨን ኢትዮጵያ ብትገቡ ሙያ ካላችሁ ወድቃችሁ አትወድቁ። ኢትዮጵያ ውስጥ ግን እኔ መስራት አልወድም። ሆቴል ተቀጥሬ አውጣኝ ነው። ደሞዙ ትንሽ ስለሆነ አልወደውም። በእርግጥ ትልልቅ ሆቴል ሊከፍሉ ይችላሉ። እዛ ማን ያደርሰናል እንጂ መስላችሁ ፓስታዬን እንደዚህ አደርጋለሁ። ከላይ ሹካ የተጠቀምኩትኝ ስለሚረዳኝ ነው። ማለት እንደፈለኩ እጠቀመዋለሁ። አያችሁ፣ ዘርዘር ለማድረግ ያመቻል። ሹካ ይሻላል። ተመስገን አምላኬ፣ ስም ይባረክ የኔ ጌታ። እሺ አሁን ለመጨረሻ ጊዜ ሶሳችንም ይኸው እንደዚህ ያደርጋለሁ። ከላይ እቃይም ትልቅ ነው። እኔ ቤተሰቦቼ ብዙ ብዛት ቤተሰብ ስለሆነ ሁሉ ነገር ስሰራ በዛ ያለ ነገር ነው የምሰራ። ትንሽ ነገር አልሰራም፣ ምንም ነገር ቢሆን ማለት ነው። ምክንያቱም ሰው በቤተሰብ እኩያ ነው የምሰራ። ይኸው እዚህ ጋራ ምን እጨምራለሁ? ሞሶሬላ ቺዝ እጨምራለሁ። ሞሶሬላ ቺዝ ይሄኛው ነው። አንድ ኩባያ የሚሆን ነው የምጨምረው። ቺዝ ስለሚወዱ ልጆች ቺዝ በደንብ ነው የማደርግላቸው። ነገሩ ሁሉም ይወዳሉ ቺዝ። ሞቅ ያለ ቺዝ ነው የጨመርኩት። ይበቃል። ኢኮኖሚ ማቃወስ ነው። በቃ በቃ። እሺ አሁን እዚህ ጋራ ቂቤ ያለኝ የገበታ ቂቤ ማለት ይሄኛው፣ ቅድም ሻሚል የሰራውበት ማለት ነው። ይሄ ያለኝ ይህንን እንደዚህ የምጨምረው ለምን መሰላችሁ? እንትን ነው የሚሆንልኝ፣ ከላይ ያለው ሞሶሬላው ፈረን ውስጥ ስትጨምሩት፣ ፈረን ማለት ኦቨን ውስጥ ስትጨምሩ አይደርቅባችሁም። ያለበለዚያ ግን የመድረቅ ባህሪ ያለው ቺዙ ይደርቅባቸዋል። ለዚህ ይሄንን ዘዴ እጠቀማለሁ። በዘዴውም ደግሞ ቆንጆ ነው፣ በጣም አሪፍ ነው። ከበፊቱ ጀምሮ ይሄንን ዘዴ እጠቀማለሁ እኔ ማለት ነው። ሞሶሬላ ፍርፈረን ውስጥ ኦብን ውስጥ ሳስገባ ቂቤ ከላይ እንደዚህ ጨምርበታለሁ። እሺ አሁን ፈረን ውስጥ ማለት ነው ለ15 ደቂቃ ፈረን ውስጥ አስገባዋለሁ። ከላይ ቀላ ሲልልኝ ሲቀልልኝ ወርቃማ ጎልድ ከለር ሲሆን አውጠዋለሁ ማለት ነው። ትኩሱን ነው ለእራት የማቀርበው። እንግዲህ ይሄንን ይመስላል የሚያምር ነገር የሚሰራውት። ኦቨን ውስጥ እናስገባዋለን።
እሳት ከላይም ከታችም ነው የማነደው፣ ግን ከላይ እንዳይቃጠልብኝ ለስለስ ባለ እሳት ነው የምጨምረው። ለስለስ ባለ እሳት ጨምራለሁ ማለት ነው። ምክንያቱም አንዳንድ ፈረን እሳት ገለብ ገለብ ስለሚያደርግ ያቃጥልብናል። ለዛ ቀዝቀዝ አነስ ባለ እሳት ውስጥ ጨምረዋል። በተለይ ከላይ መጠንቀቅ መቻል አለባችሁ። ይሄንን ነው ብለው ከላይም ከታችን መጠንቀቅ ነው። እሳት ነው ዋናው ነገር። ሰርታችሁ እንዳይበላሽ እንዲያምርላችሁ እሳታችሁን አስተካክሉ። ይኸው ፈረን ውስጥ ነው ያለው። ጓደኞቼ ይህን ይመስላል። ሰብስክራይብ፣ ላይክ፣ ኮመንት፣ ሼር አድርጉ። ቲጂ አረቢያን ፉድ በጣም ነው የሚያምረው። ውብ የሆነ ስራ ነው። እሺ ጓደኞቼ ሰብስክራይብ፣ ላይክ፣ ኮመንት፣ ሼር አድርጉ። ይህንን ይመስላል። ያንን ዝም ብዬ ወፋፍራሙን ቃለ ለጌጥ ነው ያደረግኩት እና በጣም ነው የሚያምረው። በጣም ማለት ነው ምርጥ ራት ማለት ነው። ይህንን ይመስላል። ሼር አድርጉ፣ ሰብስክራይብ አድርጉኝ። ቲጂ አረቢያን ፉድ ይህን ይመስላል።